አደገኛው የጦር ጥምረት ሞቃዲሾ ታመሰች ሲአይኤ ስለወደቡ ያወጣው ሚስጥር ኢትዮጵያ በቀጠናው ከበድ ያላደጋ እየመጣባት እንደሆነ ያረጋገጠ መረጃ ተሰራጭቷል በቅርቡ ምን አዲስ አንድ መረጃ አቅርቦላችሁ ነበር መረጃው ከወደ ግብፅ የተገኘ እና ኢትዮጵያ የባህር በር ለማግኘት ስትል ከሶማሌላንድ ጋር በመሆን በቀይ ባህር ችግር እየፈጠሩ ያሉትን የሀውቲ ኃይሎች ለመዋጋት ተስማምታለች የሚል ነበር ከዚህ ቅድ ጀርባም አሜሪካና እስራኤል እንዳሉበት ከወደ ግብፅ የተገኘውን መረጃ አጋርተናችሁ ነበር አሁንም ይህንን መረጃ የሚያረጋግጥ ሌላ ማስረጃ ተገኝቷል ይህም የምን የምንጊዜ የኢትዮጵያ ጠላት ለሆነው አልሸባብ የየመኑ ሁቲ ራሱ የሰራቸውን ድሮኖች እንዲሁም ደግሞ የረጅም ርቀት ሚሳኤሎች ሊሰጥ መሆኑም ተሰምቷል ሞቃዲሾ እየተሳመሰች ነው አራት ኪሎ መርዶና ምስራች ሆኗል ጥምረቱ ለኢትዮጵያ ወደብ ያስገኛል በሌላ በኩል ደግሞ በድሮን ለሚደረገው ፍልሚያ ኢትዮጵያ ወገቧን ጠበቅ ታደርግ ተብሏል ምን አዲስን ላይክ ሼር ሰብስክራይብ በማድረግ አብራችሁን ቆዩም አልሸባብ የኢትዮጵያ የመን ጊዜም ጠላት ነው ይሁን እንጂ ኢትዮጵያን ከመጥላቱ በላይ ይፈራታል ደጋግሞ ጥቃት ለመፈጸም ቢሞክርም ነገር ግን ኪሳራ አስተናግዷል በቅርቡ ድንበር ጥሶ ሶማሊያ ገብቶ የነበረ ቢሆንም ነገር ግን በሶማሌ ክልል የጸጥታ ኃይሎችና በመከላከያ ሰራዊቱ ተደምስሷል አልሸባብ ኢትዮጵያን የሚጠላው ከታሪክ በመነሳት ጭምር ነው በዶኩመንተሪ ላይ ወይም ደግሞ በማሰልጠኛ ዶኩመንቱ ላይ ኢትዮጵያን የእስልምና ጠላት አድርጎ የሚያቀርባት የኢትዮጵያ መከላከያ ኃይልንም የመስቀለኞች ጦር እያለ እንደሚጠራው በተደጋጋሚ በሚሰጣቸው መግለጫዎች ላይ ታይቷል አሁን ላይ ይህ አሸባሪ ቡድን ከየመኑ ሀውቲ ጋር አደገኛ የሆነ ስም ስምምነት ማድረጉም ታውቋል በዚህ ስምምነት መሰረትም የጦር መሳሪያዎችን ከኢራን የሚያገኘውና በራሱም የሚያመርተው ሁቲ ድሮኖችንና ሚሳይሎችን ለአልሸባብ ያስታጥቃል በአሁኑ ወቅትም ሀውቲዎች በደቡባዊ ሶማሊያ ቡድን በሚገኝ ስፍራ የድሮን መቆጣጠሪያ መሰረተ ልማቶችን የሚገነቡ ኢንጂነሮችን ልከዋል ነው የተባለው እንግዲህ የአልሸባብ ድሮን መታጠቅ የማያሳስበው ሀገር የለም አልሸባብ የሚታጠቃቸው የየመን ሐውቲዎች ድሮኖች አብዛኛዎቹ አጥፍቶ ጠፊዎች ናቸው እናም አልሸባብ እነዚህን ድሮኖች በእግሩ ጥሶ መግባት ባልቻለባቸው ሀገራት ላይ መተኮሱ የሚጠረጠር አይደለም አልሸባብ በምስራቅ አፍሪካ ዋና ጠላቱ ኢትዮጵያ ትሁን እንጂ ኬንያና ራሱ የሶማሊያ መንግስት እንዲሁም ደግሞ ጅቡቲ ጠላቶቹ ናቸው የሞቃዲሾ መንግስት በተለይም በከፍተኛ ሁኔታ እየታመሰ መሆኑ ተነግሯል አሜሪካ የሞቃዲሾ መንግስት ኢትዮጵያን ጦር እንዳያስወጣና ከኢትዮጵያም ጋር ሰላም እንዲፈጠር ጠይቀዋለች እስራኤል እና አሮ 3 አይነት አደገኛ ጸረ ሚሳኤሎች ኑሯት ከሃውቲም ከሃማስ እና የድሮን ጥቃት ሳልዳነችም አልሸባብ ድሮኖችንና ሚሳኤሎችን መታጠቁ ስጋቱ ለሞቃዲሾን መንግስት ለኢትዮጵያና ኬንያ ብቻ አይደለም ይልቁንስ አሜሪካና እንግሊዝም ተሸብረዋል አሁን ላይ ሐውቲዎች ድሮን እና ሚሳኤሎችን አሳልፈው ከመስጠታቸው በፊት በደቡባዊ ሶማሊያ የመቆጣጠሪያ ማዕከሎችን እየገነቡ መሆናቸውም ታውቋል ይህ ጉዳይ ደግሞ CIA አይን ውስጥ ገብቷል መጀመሪያም መረጃውን ያወጣው እርሱ ነበር ይህ ለኢትዮጵያ ከፍተኛ ስጋት እንደሆነ ግልጽ ቢሆንም ሁለት ድሎችን ደግሞ ይዞላት ይመጣል ተብሏል አንደኛው አሜሪካና እንግሊዝ መርከቦቻቸው በቀይ ባህር ላይ ያለምንም ስጋት እንዲንቀሳቀሱ ኢትዮጵያን እንደ አጋር ወደ ቀይ ባህር ሊስቧት ይችላል ነው የተባለው ይህም የሶማሊላንዱን ስምምነት ተግባራዊ እንዲሆን ጫና ማድረግ ብቻ ይጠበቅባቸዋል ኢትዮጵያ የባህር በር የምታገኝና የባህር ኃይሏንም የምታስገባ ከሆነ የአልሸባብንና የካውቲን ጥቃቶች ልትከላከል ትችላለች ከወደ ግብፅ ቀደም ሲል የወጣው መረጃም ይህን የሚያረጋግጥ ነበር እንግሊዝ እስራኤልና አሜሪካ ሀውቲዎች በቀይ ባህር የሚፈጽሙትን ጥቃት ለመከላከል ኢትዮጵያን ሊጠቀሙ ይችላሉ ተብሎም ነበር አሁንም አልሸባብ የበለጠ ስጋት መፍጠሩ እና አሜሪካ ኢትዮጵያን ወደ ቀይ ባህር ትመለስ እንዲፈቅዱ ያስገድዳቸዋል ሌላኛው አልሸባብ በዚህ ድሮንና ሚሳኤል ዋና ኢላማ ያደረገው የአሜሪካንና የእንግሊዝ መርከቦችን መሆኑንም ማሳውቋል ሀውቲም ለአልሸባብ እንዲያስታጥቅ ያደረገው ዋነኛው ምክንያት የአሜሪካን መርከቦች እንዲያጠቃለት ነው እናም አሜሪካ አሁን እየተገነበ ያለውን የድሮን መቆጣጠሪያ በሳተላይቷ ለይተዋለች እንግዲህ አሜሪካ ምን ትጠብቃለች በአንድ ድሮን ታጋዩዋለች ስለዚህ ሁለተኛው የኢትዮጵያ ድል ይህን የአልሸባብ እንቅስቃሴ ከኢትዮጵያ ቀድማ አሜሪካ ታጠፈዋለች ማለት ነው ከዚህ በተጨማሪ አሜሪካ ከኬንያ ጋር ወታደራዊ ትብብር ጭምር እያደረገች መሆኑንና የድሮን ቦታውንም ከኢትዮጵያ ይልቅ ለኬንያ በሚቀርበው ደቡባዊ ሶማሊያ በመሆኑ ከኬንያ የሚነሱ የጦር መሳሪያዎች ይህንን የአልሸባብ ድሮን መቆጣጠር ያወድሙታል። አልሸባብ ከታጠቀ ጦር ጋር መግጠም የማይችል ሚኒሻ ስብስብ ሲሆን እንዲህ አይነት ዘመናዊ የጦር መሳሪያዎችን ታጥቆ ያውቅም ዋነኛ ጉልበቱ አጥፍቶ ማጥፋት ነው ለዚህም ምንም የማያውቁ የሶማሊያ ወጣቶችን በመስበክና መላ ሰውነታቸውን ፈንጂ በማልበስ እንዲሄዱ እየሄዱ እንዲያፍነዱት ያደርጋቸዋል በዚህ የሶማሊያን መንግስት ረፍ ነስቶታል እስካሁን ባለው ሁኔታ በአልሸባብ እጅ ያሉ የሚባሉ የጦር መሳሪያዎች ከእጅ ቦምቦች ከተቀጣጣይ ፈንጂዎች ከነፍስ ወከፍ እጅ መሳሪያዎችና የቡድን መሳሪያዎች የሚያልፉ አይደሉም ሆኖም የአሜሪካ የስለላ ድርጅት እንዳለው ከሆነ በውቲ ታጣቂዎች ይገዛ ቡድኑ ከሚሳኤል እስከ ድሮኖች የሚታጠቅ ከሆነ ስጋትነቱ ለአሜሪካ መንግስት ብቻ ሳይሆን ኢትዮጵያን ጨምሮ ለሶማሊያ ጎረቤት ሀገራትም ጭምር ነው አልሸባብ ከኢትዮጵያ ጦር ጋር በሶማሊያ ምድር ከሚያደርገው ፍልሚያ በተጨማሪም ድንበር እያቋረጠ ከመከላከያና ከሶማሌ ልዩ ኃይል ጋር ሳይቀር ውጊያ ሲያደርግም ነበር አሜሪካ ሀውቲ ለአልሸባብ ይህንን ሚሳይልና ድሮን የሚሰጥ ከሆነም በራሱ በሀውቲ ላይ ጭምር ጥቃቶችን ልትፈጽም እንደምትችልም ተነግሯል ምክንያቱም ከኢትዮጵያ እኩል የአልሸባብ ድሮን መታጠቅ አሜሪካን ይጎዳታል ሀውቲዎች ከ2023 ጀምሮ በኤደን ባህረ ሰላጤና በቀይ ባህር 190 ጊዜ የአሜሪካ የንግድ መርከቦች ላይ ጥቃት ፈጽመዋል ከዚህ ጉዳይ በተጨማሪም በቀጣይ በህንድ ውቅያኖስ ላይ ያላቸውን ተጽዕኖ ለማስፋት ከአልሸባብ ጋር ይህንን እቅድ ይዘዋል ጉዳዩን ሲአይኤ ለተቀን እየተከታተለው መሆኑን ማስተውቋል በነገራችን ላይ ከዚሁ ጀርባ ኢራን እንዳለችም ተነግሯል ለክፉም ለደጉም የኢትዮጵያ መንግስት ራሱን ለመከላከል ወገቡን ጠበቅ ማድረግ ግድ ይለዋል ጉዳዩ ቀላል እንቅስቃሴ አይደለም አሜሪካ ጥቃት የመፈጸሟ ነገር የማይጠበቅ አቅ ቢሆንም አልሸባብና ካውቲ ይህ ይጠፋቸዋል ተብሎ አይታመንም ስለዚህ ከጥቃት ነጻ የሆነ የድሮን መቆጣጠሪያ ሊገነቡም ይችላሉ ይህ አካሄድ የኢትዮጵያን መንግስት ሉዓላዊነቴንና ግዛቴን እድገቴን ጥሷል በማለት ከኢትዮጵያ መንግስት ጋር የፖለቲካ ኩርፊያ ውስጥ ለገባው የፕሬዚደንት ሐሰን ሼክ መሐመድ መንግስት ትልቅ መርዶ ነው በተለይም የኢትዮጵያ ጦር ከሶማሊያ ለቆ የሚወጣ ከሆነ አልሸባብ ይህንን ፍላጎቱን ሊያሳካም ይችላል የኢትዮጵያ ጦር ጀምሮ የሌሎች የቀጠኖ ሀገራት ጦር መውጣት ለአልሸባብ ሰርግና ምላሽ ይሆንለታል የሶማሊያ ማዕከላዊ መንግስትም አፍርሶ በመቆጣጠር ለእኛም ማደጋ ይሆናል ያለው የባይደን አስተዳደር የሚወዳደር የሶማሊያው ፕሬዝዳንት ከኢትዮጵያ ጋር ነገር እንዲያበርዱ ከቀጠናዊ መካረር እንዲሁም ደግሞ በስቴት ዲፓርትመንት በኩል ደብዳቤና በስልክ ጭምር ለማግባባት ተሞክሮ ነበር ነገር ግን አልተሳካም አሁንም ሶማሊያ የኢትዮጵያ ጦር ብቻ ሳይሆን ዜጋም እንዳላይ ብላለች ሶማሊያ የኢትዮጵያ ጦር መውጣት እንደሚጎዳ ታውቃለች ለዚህም ይመስላል ከሰሞኑ ሶማሊያ የጦር ኃይሏን እንደ አዲስ ለማደራጀት እየሞከረች ነው የሶማሊያው ፕሬዝዳንት ሐሰን መሐመድ ከሰሞኑ የሀገሪቱ ጦር ሰራዊት እንደገና በአዲስ መልክ አደራጅቷል ፕሬዚዳንቱ በአዲስ የጦር ሰራዊት አደረጃጀትም አራት የሰራዊቱ መመሪያዎችን አቋቁመዋል አዲስ የተቋቋሙት ወታደራዊ መመሪያዎችም የልዩ ተልእኮዎችንና የጸረ ሽብር ዘመቻዎችን የሚመራው የልዩ ኃይሎች መመሪያ የወታደራዊ ስልጠና መመሪያ የኢንተልጀንስ መመሪያና የሎጂስቲክ ድጋፍ ሰጪ መመሪያ ናቸው ፕሬዚዳንቱ ለአዲሱ አደረጃጀት ከፍተኛ የጦር አዛዦችንም ሹመዋል አዲሱ የጦር ሰራዊት አደረጃጀት የተፈጠረው አልሸባብ በርካታ አካባቢዎችን መልሶ ከጦር ሰራዊቱ እየነጠቀ ባለበትና ከሀውቲ ኃይሎችም ስምምነት በጀመረበት እንዲሁም ደግሞ የአፍሪካ ህብረት ወታደሮች ከሀገሪቱ ጠቅልለው ሊወጡ ስድስት ወራት ብቻ ስለቀራቸው ነው በተያዘ መረጃ የሶማሌላንዱ ፕሬዝዳንት ሙሴ ቤሂም ኢትዮጵያ ለሶማሌላንድ የአጋርነት እውቅና በመስጠት የመጀመሪያው ሀገር ትሆናለች እያሉ ነው ፕሬዚዳንት ሙሴ ቤሂም ከሰሞኑ በኢኮኖሚስት ጋር በነበራቸው ቆይታ ኢትዮጵያ ለሶማሌላንድ ለምትሰጠው እውቅና በምላሹ ሶማሌላንድ የባህር በር ትሰጣታለች ማለታቸውን ዘገባው አመላክቷል ኢትዮጵያና ሶማሌላንድ ባለፈው ተሳስ የተፈራረሙት የባህር በር የመግባቢያ ስምምነት ምን ደረጃ ላይ እንደደረሰ በይፋ የምታወቅ ነገር የለም የሶማሌላንድ ባለስልጣናት ግን የመጨረሻው ስምምነት በሁለት ወራት ውስጥ ይፈረማል ብለው እንደሚጠብቁት ከአንድ ወር በፊት መናገራቸው አይዘነጋም ኢትዮጵያ ውስጥም አንዳንድ ባለስልጣናት ስምምነቱ ተግባራዊ ይደረጋል እያሉ ነው ይህ ስምምነት ለአልሸባብ ማሰራራት እድል እንዳይፈጥር የሁሉም ስጋት ነበር የተፈራው የቀረ አይመስልም የኢትዮጵያ ጦር መውጣቱ አይቀርም አልሸባብም የሶማሊያን አብዛኛውን ግዛት ሊቆጣጠር ይችላል ከአሁኑም ግዛቱን እያስፋፋ ነው አልሸባብ ከሁቲ ጋር የጀመረውን ስምምነት ከጫፋ ድርሶት ድሮን የሚታጠቅ ከሆነ ግን የሞቃዲሾ ቤተ የመጀመሪያ ኢላማ መሆኑ አይቀርም ከዚያ በፊት ግን ሁሉም ሀገራት አልሸባብ ድሮን እንዳይታጠቅ መታገል ይላቸዋል ምክንያቱም የቅደም ተከተል ጉዳይ እንጂ አልሸባብ አቅም ካገኘ ሁሉንም በድሮን መደብደቡ አይቀርም አበቃን መልካም ጊዜ ተመኘ